የማረግ ማግኛ ጊዜያቸው ደርሶ በኢትዮጵያ ፖሊስ ዩኒቨርሲቲ የተሰጠውን የሶስት ወር ስልጠና ያጠናቀቁ 128 የፖሊስ መኮንኖች ተመረቁ። ከተመራቂ መኮንኖች መካከል 25ቱ የአዲስ አበባ ፖሊስ አመራሮች ናቸው። ኮንስታብል አባይነህን የማየው ተጨማሪ ዘገባውን አዘጋጅቶታል። ታሳስምንት ቀን 2015 ዓመተ ምህረት ልዩ ልዩ ጥሪ የተደረገላቸው እንግዶች የዩኒቨርሲቲው አመራሮችና የተመረቀው አመራር ቤተሰቦች በተገኙበት ሰንዳፋ በሚገኘው የኢትዮጵያ ፌደራል ፖሊስ ዩኒቨርሲቲ ነው የምርቃ ስነ ስርዓቱ የተከናወነው። ሁሉን አገልጋይ ፍትሃዊ የሆነ ያገርን ብሎም የወገንን ሰላም የሚያስጠብቅ የፖሊስ ኃይል ለማፍራት የኢትዮጵያ ፖሊስ ዩኒቨርሲቲ በርካታ ስራዎችን እየሰራ እንደሚገኝ የገለጹት የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፈን አበበ በዚህ ስልጠና 128 ከፍተኛ የፖሊስ መኮንኖች ለሶስት ወራት ሲሰለጥኑ ቆይተው ከኢንስፔክተር ወደ ዋና ኢንስፔክተር ማዕረግ እንዲሸጋገሩ መደረጉን ገልጸው ህግን የማስከበር ኃላፊነታቸውን በብቃት ሊወጡ ይገባል ብለዋል። በጀግነት እንደምንጠብቀው ሁሉ ዜጎቻችንን በሰብአዊነት የማገልገል እንትናችን ደግሞ የበለጠ ከፍ እንዲል፣ ሰራዊታችን ከጥፋቶች ነፃ ሆኖ ለዜጎች ርህራሄ ያለው ለዜጎች ፍቅር ያለው ማንም ላይ ምንም አይነት አድሎ ሳይፈጽም በዜጎችና ህይወት ንብረትና አካል ላይ ምንም አይነት ጉዳት እንዳይደርስ ወይንም ሊደርስ የሚችል ጉዳትን በጣም ሚኒማይዝ ለማድረግ አስቦ አቅዶ የሚሰራ በውስጣችን ስብዕናችን ትልቅ ርህራሄ ያለበት መሆን እንዲችል በለት ተለት የአመራር ስራችን ውስጥ በስራችን ያለው ሰራዊት የመገንባት ስራ ከዚህ ቀጥሎ የእናንተ ነው የሚሆነው። ከተመራቂዎቹ መካከል 25ቱ የአዲስ አበባ ፖሊስ አመራሮች ሲሆኑ ያነጋገርናቸው ከፍተኛ መኮንኖችም በስልጠናው ተጨማሪ እውቀት እንዳገኙ ተናግረዋል። ህዝብ ማገልገል ትልቅ አደራና ኃላፊነት በመሆኑ ሳንሰላች ተክተን እንሰራለን በማለት ተናግረዋል። ስልጠናው በጣም ወሳኝና ዓለምን እንድንረዳ ያደረገብን ከዘመኑ ከቴክኖሎጂ ጋር የተሳሰሩ ስልጠናዎች ጭምር የተሰጡበት ወንጀልን ለመከላከል እንዲሁም ደግሞ ወንጀል ተፈጽሞ ሲገኝ ምርመራ በማጣራት አስፈላጊውን ፍትህ ለማስፈን በጣም ተገቢ የሆኑ ስልጠናዎች የተሰጡበትና ከፍተኛ ማዕረግ ሽግግር ያደረግንበት ነው። ስለዚህ ለከፍተኛ ኃላፊነት የሚያበቃ የማዕረግ ሽግግር ነው ያለንበትና የአባላትና የአመራሩን አቅም ከመገንባትና ብቁ እንደሆኑ ከማድረግ አኳያ ተጨማሪ አቅም የገነባልኝ ስልጠና ነው። የስራ ከፍተኛ ተነሳሽነት እንድናደርግ አሁን ያለንበት የማዕረግ ሽግግር ትልቁና ከፍተኛው ስለሆነ በተሰጠን ኃላፊነት በቁርጠኝነት ለማገልገል ቁርጠን ተነስተናል። በጣም የተሻሉ ዓለም አቀፋዊ አህጉር አቀፋዊና አገር አቀፋዊ እውቀቶችን ያገኘሁበትና ለቀጣይ ተቋሜንም ህዝቤንም ለተሻለ አገልግሎት ለመስጠት ዝግጁ ያደረገኝ መሆኑን ለማረጋገጥ እወዳለሁ።